ዋሽንግተን በኢትዮጵያና በኤርትራ ላይ የአዲስ ማዕቀብ ልትጥል የሚል ዜና ከወደ አሜሪካ አካባቢ ተሰምቷል ማዕቀቡ ምን አይነት ማዕቀብ ነው በሚለው ዙሪያም ሀሳቦች እየተንሸራሸሩ ይገኛል መከላከያ ሚኒስትር ለትግራይ ወጣቶችና ሚሊሻ አባላት እጃቸውን ስጡ የሚል ጥሪ ማስተላለፉም አሜሪካን ቀር አሰኝተዋታል የተባለው በዜናችን በዝርዝር እንዳስዋልን በአባይ ግድብ ቀውስ ዙሪያ ከወታደራዊ ግጭት መራቅ ነው የምፈልገው ስትል ግብጽ ገልጻለች ከወታደራዊ ጭት ይልቅ በሌላ መልኩ ተገብረዋለሁ ያለችውን መንገድም ይፋ አድርጋለች ግብጽ ለመተግበር ያሰበችው ሌላኛው መንገድ ምን እንደሆነ እንነግራችኋለን በአፍሪካ ህብረት መሪነት ስለሚደረገው ድርድርም ያነሳችውን ነጥብ አካተናል ባለፈው ሳምንት መቀለ ከደረሱ 149 የጭነት ተሽከርካሪዎች አንዳቸውም አለመመለሳቸውን በተመድ የኢትዮጵያ ጽህፈት ቤት አስታውቋል ለወትሮ ኢትዮጵያ ላይ በየሰበብ አስባቡ ቅሬታ የሚያሰማውና የፍተሻ ኬላ እንኳን በዛብኝ በሚል ስሞታ ያሰማው ተመድ አሁን ግን የጭነት ተሽከርካሪዎቹ ከትግራይ አለመመለሳቸውን አስመልክቶ በግልጽ ህወሀትን አለማውገዙ እያነጋገረ ይገኛል በዚህ ዙሪያ ከታዋቂው ጋዜጠኛ የተሰጠውን አስተያየት ወደ እናንተ እናደርሳለን አፍሪካዊው ተቋም በጁንታዎች ላይ ማዕቀብ መጣሉ ተዘግቧል ይህ አፍሪካዊው ተቋም በጁንታዎቹ ላይ ለጣሎ ማዕቀብ ምክንያቱ ምን እንደሆነ ማዕቀቡ ምን ምን ጉዳዮችን እንደሚያካትት እንመለከታለን የሰብዊ መብቶች እና የሰላም አቀንቃኞ ባንግ የክብር ዶክተር የሰጣቸው ነው ተብሏል ሎባንግ ሜትሮ የክብር ዶክትሬቱን የሚሰጠው ተቋም የትኛው ነው የሚለውም ሌላኛው ርዕሰ ጉዳያችን ነው ጤና ይስጥልን የኢትዮታይምስ ታይምስ ቤተሰቦች እንዴት አላችሁ ቀደም ሲል በአርስተ ዜና ያነሳናቸውን እንዲሁም ሌሎች ጉዳዮችን በዝርዝር ይዘናል አብራችሁን ስለምትሆኑ ከልብ እናመሰግናለን ቻናላችንን ሰብስክራይብ ማድረግ የደውል ምልክቷንም መጫናት ዘንጉ ይህ ኢትዮ ታይምስ ነው ባህር ዳር ዩኒቨርሲቲ ለሰብአዊ መብት ተሟጋቹና የሰላም አቀንቃኙ ኦባንግ የክብር ዶክትሬት ለመስጠት መወሰኑ ተሰምቷል ኦባንግ ዓመታትን አመታትን በሰብአዊ መብት ትግል የኖሩ ሲሆን ስለ ኢትዮጵያውያን አንድነትና የሰው ልጆች ሁሉ ክብር በማስተማርና አነቃቂ ንግግሮችን በማድረግም ይታወቃሉ ዩኒቨርስቲው በተጨማሪም ለእውቁ የህፀተ ዝናብ ተመራማሪ ጃፓናዊ ፕሮፌሰር አሱሺ ሲኔካዋ በተመሳሳይ የክብር ዶክትሬት እንደሚሰጥም አስታውቋል ዩኒቨርሲቲው የክብር ዶክትሬቱን የሚያበረክትላቸውን ግለሰቦች ሽልማቱ ስለ ልዩነት ፈጣሪ አበርክቷችሁ ክብር ይድረሳችሁ በሚል እንደሚሰጣቸውም አስታውቋል በታይም መጽሔት ተጽዕኖ ፈጣሪ ዝርዝር ውስጥ ኢትዮጵያዊቷ ሳራ መንክር ተካታለች ታይም መጽሔት በትምህርት በሳይንስ በኢኮኖሚክስ እና በሌሎች ዘርፎች ጨምሮ በ2021 መስከረም 7 2014 ዓ ም በአለም ላይ እጅግ ተጽዕኖ ፈጣሪ ያላቸውን የመቶ ሰዎች ዝርዝር ውስጥ ሰባት አፍሪካውያንን አካቷል በዚህም ኢትዮጵያዊቷ አስራ ፈጣሪ ና የምግብ ፖሊሲ ባለሙያ ሳራ መንክር ተካታለች ሳራ መንከር አርሶ አደሮችና መንግስታት በግብርናው ዘርፍ የተሻለ ውሳኔ መስጠት እንዲችሉ የሚያግዝ ግሮ ኢንቴሊጀንስን ተቋም በማቋቋም ትመራለች። በዝርዝሩ ውስጥ ናይጄሪያዊቷ የዓለም ንግድ ድርጅት ኃላፊ ንጎዜው ኮንጆ ኢወያላ ተካተዋል የአፍሪካ ህብረት የኮቪድ ምላሽ የሚመሩት የካሜሮን ዘግነት ያላቸው ዶክተር ጆን ኒንጋሶንግ ና የኬንያ የአካባቢ መብት ተሟጋጅ ፊሊስ አሚዶ በዝርዝሩ ከተካተቱት መካከል ናቸውም ተብሏል አስቸባሪው የተነግ ቡድን በወረራ በያዛቸው አካባቢዎች ከአራት ሚሊዮን በላይ ዜጎች ለከፋ አደጋ መጋለጣቸውን የአማራ ክልል አስታውቋል በወረራው ጉዳት ለደረሰባቸው ወገኖች አፋጣኝ የሰብአዊ ድጋፍ ለማድረስ ያለመ ውይይት በባህር ዳር ከተማም እየተካሄደ ነው ውይይቱ አለም አቀፉ ማህበረሰብ የችግሩን መጠንና ስፋት ተገንዝቦ የተቀናጀ የሰብአዊ ድጋፍ እንዲያደርስ ያለመ ነውም ተብሏል በውይይቱ የሰላም ሚኒስትሯ ሙፈሪያት ካሚል የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሽ በቀለ ብሔራዊ የአደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ በተባበሩት መንግስታት ድርጅት የሰብአዊ ድጋፍ አቅርቦት አስተባባሪ ዶክተር ካትሪን ሱዚን ጨምሮ የክልልና የፌዴራል ከፍተኛ የመንግስት የስራ እንዲሁም አለም አቀፍ የሰብአዊ ድርጅቶች ተወካዮች ተገኝተዋል በአማራ ክልል ብቻ 750 ኪሎ ሜትር በሚያካልል አካባቢ አምስት ዞኖች በሽብርተኛው ትነግ ወረራ ብናን ያሉት የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ፋንታማን ማንድፍሮ ይህ በጦርነት ምን ማለት እንደሆነ ለእናንተ ማስረዳት አይገባም ሲሉ ተናግረዋል ዶክተር ፋንታ እንዳሉት በሽብርተኛው ትህነ ጎረራ አራት ሚሊዮን ህዝብ ለከፋ የሰብአዊ ቀውስ ተዳርጓል አንድ ነጥብ ስድስት ሚሊዮን ህዝብ ከመኖሪያ ቀዩ ተፈናቅሏል ብለዋል በሽብርተኛው ትህነ ጎረራ ምክንያት የሰብዓዊ ድጋፎችን በሚመለከት ከበርካታ ረጂ ድርጅቶች ጋር ተደጋጋሚ ምክክሮችን አድርገናል ያሉት የአማራ ክልል ርዕሰ መስተዳድር አቶ አገኘው ተሻገር ተግባራዊ ምላሹ ግን ከችግሩ ጋር የሚመጣጠን አይደለም ብለዋል አሁንም ችግሩን በቅርበት የሚያውቁ ሁሉ በትብብር እንዲሰሩም ጥሪ አቅርበዋል ሲል አማራ ሚዲያ ኮርፖሬሽን ዘግ one. በአባይ ግድብ ቀውስ ላይ ግብጽ ከወታደራዊ ግጭት መራቅ እንደምትፈልግ ገልጻለች የግብጽ የውጭ ጉዳይ ሚኒስትር ሳሜ ሾክሪ ከሉምበርግ ቴሌቪዥን ጋር ባደረጉት ቃለ ምልልስ እንደተናገሩት ግብጽ በታላቁ የኢትዮጵያ አዳሴ ግድብ ቀውስ ላይ ለመነጋገር ቁርጠኛ መሆኗንና ከማንኛውም ወታደራዊ ግጭት መራቅ እንደምትፈልግ ተናግረዋል የግብጽ የውሃ ሀብቶችና መስኖ ሚኒስቴር መሐመድ አብደላቲ በበኩላቸው ግድቡን በተመለከተ ዲፕሎማሲያዊ እርምጃዎች እንደቀጠሉ ናቸው ዲፕሎማሲያዊ ጥሮቶች ፍሬያማ እስኪሆኑ ድረስ ጨማሪ ዝርዝር መረጃ አልሰጥም በማለት ለአልጀዚራ በሰጡት መግለጫ ተናግረዋል የግብፅ የውጭ ጉዳይ ምክር ቤት አባል የሆኑት ራካስን ለአልሞኒተር ሲናገሩ የወታደራዊ አማራጭ ለግብፅ የማይታሰብ እንደሆነ ገልጸው ከዚህ ይልቅ ፖለቲካዊ ጫና መፍጠር አስፈላጊ እንደሆነ ተናግረዋል ከዚህ ጎን ለጎንም ግድቡን ከሚሰሩት ጀርመንና ኢጣሊያን ኩባንያዎች ጋር መነጋገርን ጨምሮ ኢትዮጵያን ከሚደግፉት የአፍሪካ ሀገራት ጋርም መቀራረብ ያስፈልጋል ሲሉ ተናግረዋል በየአፍሪካ ህብረት ድርድሮች ይከሽፉ እንደሆነ የተጠየቁ ታስን መደምደሚያውን መናገር አይቻልም ምክንያቱም ዲፕሎማሲ አይታወቅም ብለዋል በሚያዝያ ስድስት ቀን በግብፅ በሱዳንና በኢትዮጵያ መካከል በኪንሻሳ ከተደረገው የመጨረሻ ዙር ድርድር በኋላ ለአምስት ወራት ድርድር ሳይደረግ መቆየቱን ተከትሎ ግብፅ የተባበሩት መንግስታት የጸጥታው ምክር ቤት ጉዳዩን እንዲመለከት ጠይቃለች ሐምሌ 8 የተባበሩት መንግስታት በአፍሪካ ህብረት ስር ድርድር እንዲጀመር ማሳሰቡ ይታወሳል ኢኮዋስ ከመፈንቅለ መንግስት ጋር በተያያዘ በጊኒና በማሊ ጅንታዎች ላይ ማዕቀብ መጣሉ ተሰምቷል ማዕቀቡ የፋይናንስና የጉዞ ግዳን እንደሚያካትትም ነው የተገለጸው ውሳኔው በኢኮዋስ አባል ሀገራት መሪዎች የጸና አቋም ነውም ተብሏል የምዕራብ አፍሪካ መንግስታት የኢኮኖሚ ማህበረሰብ ኢኮዋስ በጊኒና በማሊ መፈንቅለ መንግስት ባደረጉት ላይ ማዕቀብ መጣሉ ተሰምቷል የኢኮዋስ እርምጃ በመፈንቅለ መንግስት በትረስልጣን ለጨበጡት ወታደራዊ ኃይሎች ከባድ ምላሽ ነውም ተብሎለታል ኢኮዋስ ከውሳኔ የሚደረሰው በጊኒና ማሊን የተፈጸሙ የመፈንቅለ መንግስታት ድርጊቶች በማስመልከት በጋራ አክራባ አካሄደው ስብሰባ ነው በዚህም የኢኳስ አባል አገራት መሪዎች በጊኒ የጁንታ አባላትና ዘመዶቻቸው ላይ ያነጣጠረ የጉዞና የፋይናንስ እገዳ ጥለዋል እንዲሁም በጁንታው ቁጥጥር ስር ያሉት ፕሬዚዳንት አልፋ እንዲለቀቁ ውሳኔ አሳልፈዋል የኢኮዋስ ኮሚሽን ፕሬዚዳንት ጄን ክላውድ ካሲብሮ በሰጡት ጋዜጣዊ መግለጫ በስድስት ወራት ውስጥ ምርጫ መካሄድ አለበት ብለዋል ኢኮዋስ በማሊ እንደ ፈረንጆቹ የካቲ 2022 እንዲደረግ ከስምምነት የተደረሰበትን ምርጫ እውን እንዲሆንና አስቻይፍኖ ተካርታ እንዲዘጋጅለትም ጫና እየፈጠረ መሆኑን የኮሚሽኑ ፕሬዚዳንት አስታውቋል የኮሚሽኑ ፕሬዚዳንት ሂደቱን ለማደናቀፍ እየሰሩ ባሉ አካላት ላይ ልክ እንደ አባላት ሁሉ ማዕቀ መጣሉንም ተናግሯል ውሳኔው የሁሉም መሪዎች የጸና አቋም እንደሆነም ጭምር ገልጸዋል የሴኔጋሉ ፕሬዚዳንት ማኪሳል ዲሞክራሲ ሰላምና ደህንነት እንዲሁም መረጋጋትን ለመጠበቅ ሲባል የመድረኩ ጠንካራ እርምጃዎች ይቀበላለሁ ሲሉ በትዊተር ገጻቸው አጋርተዋል የጊኒው ጁንታ ሰሞኑን የሽግግር ሂደት እንዲኖር በሚል ከተለያዩ ተጽዕኖ ፈጣሪ ሰዎች የንግድ ማህበረሰብና ፖለቲከኞች ጋር እየመከረ መሆኑም ይታወቃል ጁንታው ኢኮዋስን የወከለ ሉክ ወደ ኮናክሬ መጥቶ ምክክር ያደርጋል ብሎ ሲጠበቅ የነበረ ቢሆንም አለመምጣቱ ቅሬታ እንደፈጠረበት በትናንትናው ለት ገልጾ ነበር ከቅርብ ጊዜያት ወዲህ በምዕራብ አፍሪካ እየተስተዋለ ያለው ነገር የዲሞክራሲ አቀንቃኞች ነን በሚሉ አካላት ክፉኛ እየተተችና ትኩረት እየተሰጠውም ይገኛል አክቲቪስቶች በምዕራብ አፍሪካ እየተስተዋሉ ያሉ ድርጊቶች ቀጠናው በዲሞክራሲ ያለውን እምነት እየሳሳ መምጣቱንና ለመፈንቅለ መንግስት ትልቅ ቦታ መሰጠቱ የሚያመላክት ነው ብለውታል ባለፈው ወርሃ ግንቦት ሌላኛዋ የምዕራብ አፍሪካ ሀገር ማሊ መፈንቅለ መንግስት ማስተናገዷ የሚታወስ ነው የማሊ የሽግግር ባለስልጣናት በመጪው የካቲት ምርጫ ለማደራጀት ቃል ቢገቡ አኳኋናቸው አጥጋቢ እንዳልሆነ ኢኮዋስ ሲወቅስ ቆይቷል ሲል አልአይን ዘግቧል ባለፈው ሳምንት መቀሌ ከደረሱ 149 የጭነት ተሽከርካሪዎች አንዳቸውም አለመመለሳቸውን በተባበሩት መንግስታት ድርጅት የኢትዮጵያ ጽፈት ቤት አስታውቋል ጽህፈት ቤቱ ትናንት ሐሙስ በትዊተር ባሰራቸው አጭር መረጃ ጉዳዩን አሳሳቢ ብሎታል ከ25 ቀን 2013 ዓ ም ጀምሮ የእርዳታ ቁሳቁስ ጭነው ወደ ትግራይ ከገቡ 466 የጭነት ተሽከርካሪዎች መካከል 38ቱ ብቻ መመለሳቸውን የመንግስታቱ ድርጅት የኢትዮጵያ ጽህፈት ቤት በትዊተር ገጹ ጽፏል ጽህፈት ቤቱ የነፍሳድ ን እርዳታ ለትግራይ ህዝብ ለማድረስ የጭነት ተሽከርካሪዎች ያስፈልጉናልም ብሏል የኢትዮጵያ መንግስት የሰላም ሚኒስቴር በበኩሉ የእርዳታ ቁሳቁስ ጭነው ወደ ትግራይ በሚጓዙ ተሽከርካሪዎች ላይ የሚደረገው ፍተሻ ወደ ሁለት ዝቅ ማድረጉን በመግለጽ በፍተሻ ምክንያት መንገድ ላይ የቆመ ተሽከርካሪ እንደሌለ አስታውቋል የመንግስታቱ ድርጅት የእርዳታ አጓጓዥ ተሽከርካሪዎች አለመመለሳቸውን በተመለከተ ላወጣው መግለጫ በትግራይ ኃይሎች በኩል እስካሁን የተባለ ነገር የለም በተያያዘ ዜና አመሳይ መኮንን ሁለት ነገሮች ያሳስቡኛል ሲል በማህበራዊ ገጹ አጋርቷል አንደኛው የተባበሩት መንግስታት ድርጅት እህል ጭነው ወደ ትግራይ የሚገቡ ተሽከርካሪዎች እየተመለሱ እንዳልሆነ ማስታወቅ ነው ካለፈው አምሌራ አንስቶ 466 የእርዳታ እህል ወደ ትግራይ ይዘው ከሄዱ ከባድ የጭነት ተሽከርካሪዎች ውስጥ የተመለሱ 38 ብቻ ናቸው የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል እንዳረጋገጡትም 93 በመቶ የሚሆኑት የእርዳታ ተሽከርካሪዎች በሄዱበት ቅርተዋል መረጃዎች እንደሚያመለክቱት ትግራይ ገብተው የዋሽታ ሆነው የሚቀሩት ተሽከርካሪዎች ለህወ አታጣቂዎች ማጓጓዣ እንዲሆኑ ተብርዶባቸዋል በተለይ አሁን ወደ አማራ ክልል በወረራ በያዛቸው አካባቢዎች በሺዎች የሚቆጠሩ ታጣቂዎች እየተራገፉ ያሉት የእርዳታ እልጭ ነው ከገቡ በኋላ ህወሀት ባስቀራቸው ተሽከርካሪዎች ነው ብዙ ጥያቄዎች ይነሳሉ ሲልም መሳይ መኮንን ሀሳቡን ይቀጥላል መልስ ግን የሚኖራቸው ስለመሆኑ እርግጠኛ መሆን አይቻልም ቁልፉ ጥያቄ ግን የተባበሩት መንግስታት ድርጅት ይህንን በተመለከተ በግልጽና ጠንከር ባለ መግለጫ ህወሀትን የማያወግዘው ለምንድን ነው ኢትዮጵያ ቢሮክራሲያ በዛች በየቦታው የቁጥጥር ኬላ አስቀምጣ እንቅስቃሴውን አጓተተችብን እያሉ በየትዊተሩና አለም አቀፍ መድረክ ላይ እርግማን የሚያዘንቡ ተቋማትና ባለስልጣናት የህዋትን ቅጥያጣ ለመናገር ምነው አፋቸው ተለጎመ የአሜሪካን ነገር እንኳን አንጀትና ቆሽጥ የሚያደብን ስለሆነ ባይነሳ ይመረጣል የህዋትን አጥያት በጽድቅና የወሰደ ሽልማት የምትሰጥ ለተበዳይ ቅጣት የምትጥል ለፖለቲካ ሸሪኮች ዋስትል ኢሰብአዊነትን የምታበረታታ ኢፍትሃዊ ሀገር መሆኗን በሚገባ በማረጋገጧ ከእባብ እንቁላል እርግማን ጠብቅም የኢትዮጵያ መንግስትስ አሁን ከያዘው አቋም ትንሽ መረር አድርጎ የተሽከርካሪዎቹ ቀልጠው መቅረትን ትልቅ የዲፕሎማሲ ነጥብ ማስቆጠር ለምን አልቻለም ሲል መሳይ መኮንን ጥያቄውን አንስቷል መሳይ መኮንን አስከትሎም ሁለተኛ ጉዳይ የአፈቀላጤ ጌታቸው ረዳ የሰሞኑ ንግግር ነው ሲል ይቀጥላል ጌታቸው የግብፅ ደህንነት መስሪያ ቤት እና የአልሲሲ ቡራኬ በሚሰጣቸው ሰዎች በሚጋበዙበት የቴሌቪዥን ጣቢያ ላይ ቀርቦ የህወት ንቅድ ይፋ አድርጓል አዲስ ነገር አይደለም በተግባር ላለፉት አ0 ዓመታት የታየ ጉዳይ ነው ህወሀት በኢትዮጵያ ፍርስራሽ ላይ ብቻ ህይወት ያለው ቡድን እንደሆነ ራሱም የሚደብቀው አይደለም ኢትዮጵያን የሚፈልጓት እነሱ እስከ የትግራይ ብሔርተኝነት የበላይነትን ይዞ እስከቀጠለ ብቻ ነው ከዚያ ውጭ የምትኖር ኢትዮጵያ ለህወሀት ፍርስርሷ መውጣት አለባት አሁን እየተደረገ ያለው ጦርነትም ሌላ የተቀባባ ምክንያት ይኖረዋል እንጂ ዋና ጉዳዩ ከወዲህ ያለው ነው ጌታቸው በአርሲሲቲቪ ላይ ቀርቦ የተናገረውም ይህን የሚያጠናክር ነው ኢትዮጵያን የማፈራረስ ጦርነት ውስጥ መግባታቸውን በውጤቱም የትግራይን መንግስት እውን እንደሚያደርጉ አፉ ሳይተሳሰር ግልጽ በሆነ ቋንቋ ተናግሯል ይህ ጦርነት የግብፅን አጀንዳ የተሸከመ ስለመሆኑ ከበቂ በላይ የሆነ ማስረጃ ነው ማሽሞን መሆን አያስፈልግም ጌታቸው የድርጅቱን ፍኖተ ካርታ ፍንትው አድርጎ ነግሮናል እንግዲህ ከዚህ የኢትዮጵያ ክፉ ጠላት ጋር ድርድር ይደረግ እያሉ የሚያላዝኑና ለራሳቸው የሰላምና የእርቅ ሻምፒዮን ክብር የሰጡ ምክንያታውያን ግለሰቦች ከጌታቸው ረዳ ምስክርነት በኋላ አቋማቸውን ይቀይሩ ይሆን ወይስ አሁንም ድርድር ወይም ሞት ብለው ይቀጥላሉ ኢትዮጵያዊነት በሚታለፍ ፈተና ላይ ይገኛል ምዕራቡ ዓለም በተለይም አሜሪካ የአውሮፓ ህብረት ለህዋት የብደት ጦርነት እውቅና ሰጥተው በተቃራኒው ሀገር ለማዳን የማይናወጥ አቋም በያዘው መንግስት ላይ ቅጣት ለመጣል እየተረባረቡ ነው ህዋት እያጠፋ የሚቀጣው መንግስቱ ነል ህወሀት እየገደለ የሚወነጀለው የዶክተር አብይ አህመድ አስተዳደር ነው

ህወሀት እየዘረፈና ሀገር እያተራመሰ የማዕቀብ ጋጋታው የሚጎርፈው በጠቅላይ ሚኒስትር አብይ አህመድ መንግስት ላይ ሆኗል ና አሜሪካን በኢትዮጵያ ጉዳይ ማንነታቸው እርቃኑን ለአደባባይ በቅቷል የተጀቦኑበት ካባ ገልጦ መለመላቸውን ለዓለም እየታዩ ነው የፍትህ ገመድ ትቀጥን ይሆናል እንጂ አትበጠስም የኢትዮጵያ ፍትህም ይዘገይ ይሆናል እንጂ የሚቀር አይሆንም ሲል መሳይ መኮንን ሐሳቡን በማኅበራዊ ገጹ አጋርቷል በሌላ ዜና መሳይ መኮንን በማኅበራዊ ገጹ አሜሪካ ና ኤርትራ አዲስ ማዕቀብ ልትጥል እንደሆነ እየተሰማ ነው ሲል አጋርቷል ማዕቀቡ ምን ሊሆን እንደሚችል በዝርዝር የታወቀ ነገር የለም ምናልባት አሜሪካ ለአፍሪካ ሀገራት ከቀረጥ ነፃ የሆነ እድል ሰጥታ ምርታቸውን ወደ አሜሪካ እንዲያስገቡ ከሚያደርገው አጓ ከተሰኘው መድረክ ልትሰርዘን ትችላለች ወይም እንዳሻት በምጠመዛቸው ዓለም አቀፍ የገንዘብ ተቋማት አማካኝነት ዶላር ልትነፍገንም ትችል ይሆናል ማዕቀቡ ኢኮኖሚያዊ መሆኑ ግን የሚጠበቅ ነው አሜሪካ አይን ባወጣ ፍርደ ገምድልነቷ ሸምጥ እየጋለበች ነው ውሃ ደረሰብኝ ብሎ ሲያደነቁር ከሰነበተው በደል እጅግ በከፋ መልኩ የተፈጸመባቸው የአፋርና ና የአማራ አካባቢዎች የአሜሪካ አይን ውስጥ መግባት የሚችሉ አልሆኑም ሲኤንኤን ባለፈው ሳምንት ቆርጦ እየቀጠለ አፍራ ጭራ የሌለው ፌክ ዘገባ ሲያቀርብ የአሜሪካ አጀንዳ ተከትሎ እንደሚመጣ ሲጠበቅ ነበር ምንጊዜም እንደ ሲኤንኤን አይነት የምዕራብ አለም የአይዲዮሎጂ ማንጸባረቂያ መድረክ ላይ አንድን ሀገር የተመለከተ ዘገባ ከተላለፈ አሜሪካ አርጩሜ እየመለመለች እንደሆነ የሚታወቅ ጉዳይ ነው ሲኤንኤን ቀድሞ ይተኩሳል አሜሪካ ማዕቀቧን ሸክፋ ብቅ ትላለች እየሆነ ያለው ይሄው ነው ለማንኛውም የአሜሪካን አዲሱን የማዕቀብ ጉዳይ የህወትን መቀጥቀጥንና መንኮታኩትንም የሚያረጋግጥ ነው በተለይ መከላከያ ሚኒስትር ሰሞኑን የሰጠው መግለጫ እና አሜሪካንን ምቾት አልሰጣቸውም ምንም እንኳን መግለጫው ለትግራይ ወጣቶችና ሚሊሻዎች የተላለፈ የእጃቸውን ስጡ ጥሪ ቢሆንም የኢትዮጵያ ሰራዊት ህወሀትን ለመደምሰስ የሚያስችል መጠነ ሰፊ ማጥቃት እርምጃ ከሚወስድበት ምዕራፏ ዜማ ላይ መሆኑን የሚያመላክት ነው ይህ በህወሀት መንደር ብቻ ሳይሆን በቀለብ ሰፋሪዎቻቸው የምዕራብ መንግስታት ዘንድም ድንጋጤ ሁሴን ፈጥሯል በመከላከል ቁመና ላይ ሆኖ ህወትን በቁሙ የጨርሰው የኢትዮጵያ የመከላከያ ሰራዊት ወደ አጠቃላይ የማጥቃት እንቅስቃሴው ሲገባ ህወሀት ድራሽ አባቱን ከማጥፋት ባለፈ አይዲዮሎጂውንም አርቆ ለመቅበር የሚያስችል ነው ይህ የማይቀረው እውነት እነ አሜሪካንን በቶሎ የሆነ ነገር እንዲያደርጉ የገፋፋቸው ይመስላል ለዚህም ነው የማዕቀብ አጀንዳ ለማስፈራራትና በውጤቱም ህወሀትን ከዘላለማዊ ሞት ለማስጣል አይን በጨው አጥበው እንዲመጡ ያደረጋቸው ህወሀት የኤርትራ ስደተኞችን ከአስገድዶ መድፈር አንስቶ እስከ ጅምላ ግድያ የደረሰ ወንጀል መፈጸሙ በማን ራይት እየተነገረ ባለበት በዚህ ሰሞን ካለፈው ሀምሌ ወሮዲህ እርዳታ ጭነው ወደ ትግራይ ከገቡ 466 ተሽከርካሪዎች መመለስ የቻሉት 32 ብቻ መሆናቸው በመንግስታቱ ድርጅት ዛሬ በይፋ እየተገለጸ በሰሜን ወሎ ና በአፋር 500ህ ዜጎች በህወት የብደት ጦርነት ተፈናቅለው ለከፋ ረሀብ መጋለጣቸው ስጋቱ ከፍ ብሎ እየተነገረ ባለበት በዚህ ጊዜ ከሸልፍ ላይ አቧራ የጠጣ የፌክ ዶሴ ገልጦ በተበዳይ ላይ ማዕቀብ ለመጣ ለመወሰን ይህችን አለም የኢፍትሐዊነት መጫወቻ መሆኗን የሚያሳይ አንድ መገለጫ ነው ማለት ይቻላል እንግዲህ አሜሪካንን እውነት አያሳምናትም የምዕራቡ መንግስታት በአጠቃላይ የሰብአዊነት ጉዳይ ከፖለቲካ ጥቅም በታች የሚገኝ ዋጋው የረከሰ መሆኑ በግልጽ እየታየ ነው እነሱን ለማሳመን ሀገር መፍረስ የለባትም የእነሱን ማዕቀብ ለማስቀረት ተብሎ በልዋጭ የሚሰጥ የሉዓላዊነት ጉዳይ አይኖርም ኢትዮጵያ ሀቀኛ መሆኗን ለማሳየት ከግማሽ መንገድ በላይ ተጉዛለች ዜጎቿ እየተጎዱ ሀገር እየተበደለ የሰላም ዘንባባ ዝንጣፊውን ከእጇ ሳትለየው ብዙ ቆይታለች ይህ መሆኑ ያስገኝላት ነገር ቢኖር ንቀትና ድፍረት ብቻ ነው የመጣውን ተቀብሎ የሀገር ሉዓላዊነት ከማስጠበቅ የበለጠ ቅድሚያ የምሰጠው ምንም ነገር ከሰማይ በታች አይኖርም ህወሀት አንድ ሐሙስ ቀርቶታል ዳግም ትንሳኤ የለም በጥሩ ላይ የሚገኘው የመከላከያ ሰራዊት ታሪካዊ ምንጣፍ አጠገብ ተጠግቷል ምርጫም የለም ሲል መሳይ መኮንን ሀሳቡን በማኅበራዊ ገጹ አጋርቷል